በወልድ በመንፈስ ቅዱስ አሐዱ አምላክ በሀገር ውስጥም በውጭም ሀገር ለምትገኙ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ መምህር ምህረተ አብ ያወጣውን ይህንን የእመቤታችንን ምልጃዋን ተአምራቷን የሚገልጸውን አዲሱን ዝማሬ በጸሎትም በጾምም ሰዓት በማንኛውም ጊዜ እያደመጣችሁ የበረከቱ ተካፋዮች እንድትሆኑ ይህ አዲስ ዝማሬ መጥቶላችኋል። እንግዲህ ተጠቀሙበት። እግዚአብሔር የበረከቱ ሰው ይበለን። አምኜ ታምኜ ባንቺ አማላጅነት ስልሽ ፊት ቆሜ ስልኪዳን ምረት አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ አምኜ ታምኜ ባንቺ አማላጅነት ስልሽ ፊት ቆሜ ስልኪዳን ምረት አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ በመቤት የምልጃ ልቤ በማመኑ ተገልጧል በኔ ላይ እግዚአብሔር ማዳኑ ገልጬማ ነበው አጠየቆኝ ጥቅስ እዩና እመኑ የልቤ ሲደርስ አምኜ ታምኜ ባንቺ አማላጅነት ስልሽ ፊት ቆሜ ስልኪዳን ምረት አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ ባይገባቸው እንጂ ቢገባቸውማ ማርያም ነሽ ምላሿ ሰው ክብሩን ቢቀማ ቀዳማዊት ሔዋን ቢጎድል እምነቷ ተገኘሽ በማመን ማርያም ዳግማዊቷ አምኜ ታምኜ ባንቺ አማላጅነት ስልሽ ፊት ቆሜ ስልኪዳን ምረት አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ ጌታ ያረገውን ካረገውን በላይ ያመነ ያደርጋል በምድር በሰማይ አምላክን ለመጽነስ ይሆንልኛል ከመቤቴ በላይ ቢፈለግ የታለ አምኜ ታምኜ ባንቺ አማላጅነት ስልሽ ፊት ቆሜ ስልኪዳን ምረት አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ የምርጦች ሁሉ ምርት በሆነችው ማርያም እግዚአብሔር ሲሰራ ሰው ባያስተውልም እንኳንስ በማምላክ በጽብል በእምነቱ አይለሱ ከሆነ ምንድነው ስጠቱ አምኜ ታምኜ
ባንጀማላጅነት ስልሽ ፊት ቆሜ ስልኪዳን ምረት አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ መልሼ ማርያም ማርያም ስላት መሰላቸው በሷ ልጇን የሸፈንኩት ግን እንዲህ ይለኛል የልቤ እውነቱ መሰረት ከሌለ የለም ጉልላቱ አምኜ ታምኜ ባንቻማላጅ ስልሽ ፊት ቆሜ ስልኪዳን ምረት አድርገው ቆጠሩኝ ምንም ያላወቀ መዳኔ